እዚህ ቪዲዮ ላይ የምናየው ስለ ስፋት የመግቢያ ክፍል ይሆናል ወይም ደግሞ ኢንትሮዳክሽን ኤሪያ ይለናል ስለዚህ ስፋት ማለት ምን ማለት ነው ወይም ደግሞ ኤሪያ እያልን የምንጠራው ነገር ምን አይነት ነገር ነው የሚለውን በደንብ እናያለን ማለት ነው ከዚህም በፊት የተለያየ ቪዲዮ ላይ ወይም የተለያየ ትምህርት አይነት ላይ አይታችሁ ሊሆን ይችላል የተለያዩ አይነት ኤሪያዎችን ወይም ደግሞ ስፋትን ካልኩሌት እያደረጋችሁ ኢቫሉዌት እያደረጋችሁ ቆይታችሁ ሊሆን ይችላል ስለዚህ እዚህ ጋ የምናየው ምንድን ነው ኤሪያ በመጀመሪያ ደረጃ ምን ማለት ነው ወይም ደግሞ ስፋት እያልን የምንጠራው ነገር ምን ማለት ነው የሚለውን እናያለን ማለት ነው ስለዚህ ኤሪያ ኦፍ ሰርፌስ ስፔስ ባውንድድ ባይ ይለናል። ላይን ለናል ስለዚህ በሆኑ መስመሮች ውስጥ የተከበበን የአንድ ገጽ ሁነታ ስፋት ወይም ደግሞ ኤሪያ እያልን እንጠረዋለን ይለናል ስለዚህ ይህንን በምናይበት ጊዜ ምንድነው ማለት ነው ያ ኤሪያ ወይም ደግሞ ያ የተከበበ ቦታ ዙሪያውን ክሎዝድ በሆኑ ወይም ደግሞ ኮንቲኒስ በሆኑ ወይም ተከታታይነት ባላቸው መስመሮች ባውንድ የተደረገ ወይም የተከበበ ቦታን ኤሪያ እያልን እንጠረዋለን ማለት ነው ወይም ደግሞ ስፋት እያል እንጠረዋለን ማለት ነው አሁን እዚህ ጋር የተለያዩ ኢሜጆች አሉ እነዚህን የተለያዩ ስዕሎች እያየን የትኛው ኤሪያ ነው የትኛው ኤሪያ አይደለም የሚለውን እናያለን ማለት ነው አሁን የመጀመሪያውን ብታዩት እዚ ጋር እዚህ ጋር እንደሚያሳየን የመጀመሪያው ሬክታንግል አለን ን እዚህ የመጀመሪያው ሬክታንግል ላይ የሚያሳየን አንድ ነገር ይኖራል ይሄም በምታዩበት ጊዜ ሬክታንግል ነው የምንለው ምክንያቱም የሬክታንግል ቅርጽ ከዚህ በፊት ምን ይመስላል የሚለውን አይታችሁ ሊሆን ይችላል ስለዚህ ሬክታንግል ተቃራኒ ሳይዶቹ ወይም ተቃራኒ ጎኖቹ ፓራራል ወይም ትይዩ የሆኑና ውስጣዊ አንግሎቹ ደግሞ አንዱ ለአንዱ ዘጠና ዲግሪ የሚሰሩ ወይም ደግሞ አንዱ ለአንዱ ቋሚ የሆኑ የሚለውን ነገር የሚያሳየን ነው የሚሆነው ስለዚህ ይህንን ሬክታንግል ብታዩት ይህንን ሬክታንግል ለምንድን ነው ኤሪያ ወይም ደግሞ ስፋት ያለው ብለን የተነሳንበት ምክንያትን ካያችሁት ይህ ኤሪያ ዙሪያውን በመስመር ምን ተደርጓል ማለት ነው በአውንድ ተደርጓል አሁን እዚህ ጋር ካያችሁት ይህን ዙሪያውን ብናየው ምንድን ነው የሚያሳየን ማለት ነው ይህንን እንደምታዩት ዙሪያውን በመስመር የተከበበ ቦታ ነው ማለት ነው ስለዚህ ከዚህ ተነስቶ አንድ ነገር ዙሪያውን መሄድ ቢችል በዚህ አድርጎ ይዞርና ተመልሶ የነበረበት ቦታ ላይ መሄድ ይችላል ማለት ነው ስለዚህ ኮንቲኒስ የሆነ ወይም ተከታታይ የሆነ መንገድ አለው ወይም ባውንድ የተደረገ ስፍራ አለው የሚለው ነገር የሚያሳየን ስለሆነ ይህንን ኤሪያ ወይም ስፋት ወይም ደግሞ የገጽ ስፋት ነው እያለን ልንጠራው እንችላለን ማለት ነው ሌላኛው ደግሞ ይሄኛው ትሪያንግል እንለዋለን ትሪያንግል ማለት ደግሞ በሶስት ስትሬት ላይኖች ተገናኝተው የሚሰሩት አንድ ገጽ ነው ስለዚህ ይሄኛውን ትሪያንግልም እንደምታዩት ዙሪያውን ምን አለው ማለት ነው ባውንድ የተደረገ ሰርፌስ አለው ስለዚህ ይህንንም እያል እንጠራዋለን ማለት ነው ኤሪያ እያል እንጠረዋለን ማለት ነው ነገር ግን ኤሪያ ሬክታንግል እና ብቻም ሳይሆን ከዚህም የተለዩ ቅርጽ ያላቸው ነገሮች በአጠቃላይ ሊያሳየን ይችላል እዚህ ጋር እንደምታዩት ለምሳሌ ን ሰርክል ስለዚህ ሰርክሉ ይሄንን በምታዩበት ጊዜ ዙሪያው ምንድነው ማለት ነው በዚህ አንድ ነገር መዞር ቢፈልግ ምንሆን ይችላል ዙሮ መቅጠም ይችላል ማለት ነው ስለዚህ ኮንቲኒስ የሆነ ነገር ስለሆነ ምንድነው ማለት ነው ይኛው ኤሪያ ማለት ነው ስለዚህ ክብ ሊሆን ይችላል ኤሊፕስ እያን የምንጠራው ነገር ሊሆን ይችላል ይሄ ሞላላ ቅርጽ ያለው ነገር ማለት ነው እነሱ ሁሉ ኤሪያ ሊሆኑ ይችላሉ ማለት ነው ስለዚህ አሁን ከዚህ ውስጥ ኤሪያ የሆኑትና ያልሆኑት ለይተን እኔ ብለን ብናወጣቸው አሁን እዚህ ጋር እንደምታቸው እስካሁን ያየናቸው ነገሮች በሙሉ ኤሪያ ናቸው ነገር ግን እዚኛው ጋር ብትመጡና ይህን መስመር ብታዩት ምንድን ነው ማለት ነው አሁን ከዚህ ጀምርና መስመሩ በዚህ አድርጎ ይመጣል ወደዚህ ይሄዳል ከዛ እዚህ ጋር ይደርሳል ይሄ ከዚህ ጋር አልገጠመ ማለት ነው ስላልገጠመ ክፍት የሆነ ነገር ስለሆነ ይሄ መሀሉ ምን የለውም ማለት ነው ኤሪያ ወይም ደግሞ ገጽ የለውም የገጽ ስፋት የለውም ማለት ነው እዚህ አካባቢ ምንም አይነት ነገር የለውም ኮንቲኒስ የሆነ ነገር ስለሌለው እዚህ ጋ ምንም አይነት ነገር አይኖረውም ስለዚህ ምንድን ይመስል ማለት ነው ገመድ ነው የሚመስለው ሌሎቹን ግን ካያቸዋቸው ምናልባት ወረቀት ሊሆን ይችላል የወረቀት ቅርጽ ሊኖረው ይችላል የትሪያንግሉ ቅርጽ ሊኖሩ ይችላል ወይም ደግሞ እዚጋ እንዳያችሁት ክብ ለምሳሌ እንደ ሳንቲም አይነት የራሳቸው የሆነ ገጽ ያላቸው ነገሮችን የሚያሳይ ነገር ነው የሚሆነው ነገር ግን ይሄኛው መስመር ብቻ ነው ወይም ደግሞ የገጠመ ነገር ስለሌለው ምን አይሆንም ማለት ነው ኤሪያ አይሆንም በተመሳሳይ ሁኔታ ይህኛውንም ካያችሁት ልክ እንደዛው ነው ከዚህ ተነሱ ይሄዳል ከዛ ይዞሩ መጨረሻ ላይ ግን ስለማይገጥም ምን አይሆንም ማለት ነው ኤሪያ አይሆንም ይህን ከዚህ እስከዚህ ድረስ ግን በኋላ በአንድ መስመር ብንገጥመው ኖሮ ምን ይሁን ነበር ሰርፌስ ወይም ገጽ ይሆን ነበር ማለት ነው ስለዚህ ገጽ ከሆነ የሆነ ነገር ብታስቀምጡበት መያዝ የሚችል ነገር ይሆናል ማለት ነው እዚህ መሃል ላይ ዘ rectangle መሃል ላይ የሆነ ነገር ብታስቀምጡበት ይይዛል ልክ እንደ ወረቀት ሰሉት ወረቀት ላይ የሆነ ነገር ብታስቀምጡበት መያዝ ይችላል ስክሪፕት ታስቀምጡበት ትችላላችሁ ሊይዝ ይችላል እዚህኛው ጋር ግን ገመዱን ካየች ዙሪያውን ልክ እንደ ገመድ ነው የምንወስደ ይሄኛውን ይሄ ግን መሀል ላይ ብታስቀምጦ ክፍት ስለሆነ ወይም አየር ላይ የሆነ ነገር ስለሆነ የራሱ የሆነ ገጽ ወይም ደግሞ የራሱ የሆነ ስፋት የለውም ማለት ነው ስለዚህ እነዚህ ነገሮች ነው የሚያሳዩን ስለዚህ እዚያው ለምሳሌ መጨረሻንም ብታዩት መጨረሻ ላይ ያለችዋን ምስል ብታዩት ዙሪያውን ምንድን ነው ዙሪያውን ባውንድድ ነው ወይም ደግሞ ዙሪያውን የተገጠመ ኮንቲኒስ የሆነ መስመር አለው ከዚህ ተነሳችሁ ብትሄዱ ማለት ነው ስለዚህ የራሱን የቻለ ኦብጀክት ነው ይሄ ኦብጀክት ምንድነው ነው ማለት ነው ስፋት አለው የራሱ የሆነ ስፋት አለው ይሄን እንደምታዩት ጠቆር ያለው ክፍል የራሱ የሆነ ገጽ አለው እዚ ጋ ነገር ብታስቀምጡበት መያዝ የሚችል ገጽ አለው ማለት ነው ስለዚህ ይህንን ስፋት ልንለው እንችላለን ነገር ግን ሁለቱን የመጀመሪያ ሁለቱ ግን ስፋት አይደሉም ወይም ደግሞ ከስፋት ክፍል ውስጥ አናክትታቸውም ማለት ነው አሁን ይህንን ካየን ለምሳሌ አሁን ስፋትን በምን ልንለካ እንችላለን ከሚለው ውስጥ አንደኛው በስኩዌር ሜትር ወይም ደግሞ ሜትር ስኩዌር እያን በምንጠራት መለኪያ ልንለካው እንችላለን ሜትር ማለት የሁለት ሜትር ብዜቶች የሚሆኑ ቁጥሮች ናቸው የሚሆኑት እነዚህን ወደኋላ ላይ እናያቸዋለን ለምሳሌ አስር ሜትር ስኩዌር የሚሰፋ አንድ እዚጋ እንደምታዩት ለምሳሌ ይህን ልብስ ሊሆን ይችላል አስር ሜትር ስኩዌር ስፋት ያለው ልብስ ሊሆን ይችላል እንደ ልብስ ውሰዱት ወይም እንደ ወረቀቱ ውሰዱት አሁን ይህንን ለሆነ ቦታ ላይ እንደዚህ ብንከፍለው አሁን እንደምታዩት ነው ከፍለን አወጣ ነው ይሄንን ይህንን በምንከፍልበት ጊዜ ለምሳሌ የመጀመሪያው ስድስት ሜትር ስኩዌር ከሆነ ቀሪው ምን ያክል ይሆናል ማለት ነው አሁን ይሄኛው ስድስት ነው አጠቃላይ አስር ነበረ ስለዚህ ስድስቱን ለብቻው ከከፈል ነው ቀሪው የሚሆነው ስንት ይሆናል ማለት ነው ስድስት ስለዚህ ከማንጋስ እንደምረው ነው የሚሆነው ስለዚህ ሲቀነስ አራት ነው ማለት ነው ስለዚህ ሜትር ስኩዌር ነበረ ማለት አሁንም ይሄንን ለሶስት ቦታ ልንከፍለው እንችላለን አሁን ቦታ ስንከፍለው ሜትር ስኩዌር ሆነች የመጨረሻው መጀመሪያ ላይ አራት ነበረ? ስለዚህ መሃል ላይ የቀረጩ ስንት ነቻው እንግዲህ አስር ነው የነበረው አጠቃላይ ስለዚህ ከአስሩ ላይ ሁለትና እና 4 سنቀንስለት ስንት ይቀራ ማለት ነው አራት ይቀራ ማለት ነው መሃል ላይ ስለዚህ ይህንንም አራት ሜትር ስኩዌር የሚሆን ስፋት አለው ማለት ነው ስለዚህ መጨረሻ ላይ ይህንን ነገር ብትወስዱት አንድ ኤሪያ ወይም ስፋት እያልን የምንጠራው ነገር እየቀደዳችሁ ብታወጡትና ብታለያዩት ከዛ ከአጠቃላይ የነበረው ገጽ የራሱን የሆነ መጠን ይዞ ይሄዳል መጨረሻም ላይ ደግሞ አንድ ላይ ብታደርጉት ደግሞ ተመልሶ የመጀመሪያውን መጠን ይሰጣችኋል ማለት ነው ስለዚህ ይሄንን እንደዚህ እንደዚህ አይነት ነገሮችን ስታያቸው ኤሪያ ምን ማለት ነው የሚለውን በደንብ እንድትረዱት ነው ማለት ነው ስለዚህ የራሱ የሆነ ገጽ ያለው ክፍል ኤሪያ እያን እንደምንጠረው የሚያሳየን ነገር ነው ማለት ነው